የተወደዳችሁ ምእመናን በሩ እግዚአብሔር ቸርነት እንደምን አደራችሁ እንደምን ሰነበታችሁ አሜን በሰላም ያሳደረን እስካሁን በቅዳሴው ደግሞ የባረከን አምላክ በመዝሙርም ያጥናናን አምላክ የተመሰገነ ይሁን አሁን ደግሞ በቃሉ እንድናገረን ፈቃዱ ይሁንልን አገራችን ሞቅ ያለ ሆኗል አይደል ዛሬ እንደኛው እንደዚያ እንደቆላው ሞቅ ያለ ነው በዚህ በ40ው ቀን ውስጥ ያሉት እሁዶች ዛሬ የመጨረሻው እሁድ ነው የመጀመሪያው የትንሳኤ እሁድ ነበረ ቀጥሎ ደግሞ ዳግም ትንሳኤ ይባል ነበር ቀጥሎ በእሁድ ይባላል ቀጥሎ ተንሳዋን ሳ ሁሉ ሙታና አን ያለፈው ሳምንት ፋሲካ ይባልና የዛሬው አራያ ስልጣኑ ላይ ለሞት ስልጣኑን በሞት ላይ አሳየ የሚል ነው በሞት ላይ ስልጣኑን ያሳየ ሞታችንን በሞቱ የገደለ ከሞት ያዳነን በትንሳኤው ትንሳኤያችንን ያወጀልን መድኃኔዓለም የተመሰገነ ይሁን እና የተሰበከው ምስባክ የተነበበው ወንጌል ይህንኑ የሚያመለክት ነበረ ለምሳሌ ምስባኩ ምን የሚል ነበረ እስመ ሰበረ ኆኃተ ብርት ወቀጥቀጠ መናስክ ተዘሐጺን የብረቱን መዝጊያ ሰብሯልና ወቀጥቀጠ መናስክ ተዘሐጺን መወርወሪያውንም ደግሞ ቀጥቅጧልና ወተወቅፎሙ ፍኖተ ጌጋዮሙ ከበደላቸው ጎዳና በቸርነቱ ተቀበሏቸዋል ይላል ወተወቅፎም ፍኖተ ጌጋዮሙ የሚለው እስመ ሰበረ ኆኃተ ብርት የሚለውን የሚተረጉም ወይም ደግሞ የሚገልጽ ነው ይህ ዳዊት በመዝሙሩ የገለጸው በእስረኞች መስሎ ነው እኛነታችንን የገለጸ የእስረኞችን ቤት ጎብኝታችሁ ታውቃላችሁ? እንዴት ያለ ነው? መዝጊያው እንዴት ያለ ነው? በእንዴት ያለ ሁኔታ ነው የሚኖሩት እስረኞች? ጠይቃችኋቸው ታውቃላችሁ? በእርግጥ አንዳንዶቻችሁ ምናልባትም እስር ቤት ገብታችሁ ታውቁ ይሆናል። ያም ባይሆን በቴሌቪዥን መስኮት ምን በመሰለ ስዕል ነው የሚገለጸው? ይህን ይህን የሚል የሚያህል ብረት ያለው በዚያ እስረኞቹ ከውስጥ ሆነው ይታያሉ ማለት ነው። አሁን እንደዚያ ካለ እስር ቤት የገባ ሰው እንዴት ብሎ መውጣት ይችላል? ስቃዩን ተመልከቱት እና እስረኞች የኛ የኃጢአተኞች የበደለኞች ምሳሌ ናቸው። የታሰሩበት እስር ቤት እኛ የታሰርንበትን ኃጢአታችንን የሚያመለክት ነው። እስረኞችን የሚጠብቁት፣ የሚመረምሩት፣ የሚገርፉት፣ የሚያሰቃዩት ደግሞ በደል ያመጡብን በበደላችን የሚቀጡን ያጋንንት የሰራዊት አጋንንት ምሳሌዎች ናቸው። እና ከእንደዚህ ያለ ከእስር ቤት እንዴት መውጣት ይቻላል? ራሳችሁን እንደ እስረኛ አድርጋችሁ ተመልከቱት ምን ያህል ከባድ እንደሆነ። ከዚያ መውጣት የሚቻለው አንድ በህጋዊ መንገድ ነው፣ ሁለት በሌላ መንገድ ደግሞ በኃይል ነው።
በጋይ መንገር ሰው እስሩን ጨርሶ እስሩን ሲጨርስ ያው ፈራጁ ፈርዶ የሚወጣው መውጣት ነው በሌላ መልኩ ደግሞ ያሰረውን ባለ ስልጣን አሸንፎ በጦር ተዋግቶ ከተቆጣጠረ በኋላ ከዚያ በኋላ ወዴት ነው የሚያመራው ባይቆጣጠርም እንኳ በአንድ በኩል ያለውን ኃይል ከሰበረ በኋላ ወዴት ነው የሚያመራው ወገኖቹ ወዴት ታሰሩበት ይሄድና በኃይል እስር ቤቱን ይሰብራል ማለት ነው ከዚያ ምን ያደርጋል እስረኞቹን ያስመልጣል ነው የሚባለው ይዞ ይሄዳል እንደዚህ ይደረጋል እና ይሄ ምሳሌው የመድኃኔ ዓለምን ምሳሌ የመድኃኔ ዓለምን ሥራ የሚገልጥ ምሳሌ ነው በእውነት ከታሰርንበት እስር ቤት በኃይል ሊያወጣንም የሚችል ፈርዶ ደግሞ በፍርድም ሊያወጣን የሚችል የሚፈርድልንም የለም ነበረ መድኃኔ ዓለም ግን እንደ ፈራጅ ፈረደልን እንደ ኃይለኛም ደግሞ በኃይሉ እስር ቤቱን ቆረጠልን የብረቱን መዝጊያ መወርወሪያውን ወይም ደግሞ በዚያ የተመሰለውን ኃጢአታችንን በደላችንን አጠፋልን ከበደላችን ከበደላቸው ተቀበላቸው ይላል የተቀበለን መድኃኔ ዓለም በጽድቃችን አይደለም በበደላችን እያለን በኃጢአታችን እያለን ምን አደረገን ተቀበለን ስለዚህ በእውነት በሞቱ ሞታችንን ስላጠፋ ኃይለኛውን በኃይሉ ድል ስላደረገ የተመሰገነ ይሁን የዘመነ ትንሣኤ በሙሉ ይህንን የመሰለው ነገር የሚነገርበት የሚታወጅበት የሚመሰከርበት ነው መድኃኔ ዓለም ሞተ ከዚያ ተነሳ በሞቱ ሞታችንን አጠፋ በመቀበሩ ሙስና መቃብርን አጠፋ ትንሣኤያችንን አወጀ በትንሣኤው ትንሣኤያችንን አሳየን ይህ የሚታወጅበት ወቅት ነው እና ዛሬ መዝሙሩም ይህንን የሚያሳይ ነው አርአያ ስልጣን ወላይ ለሞት ስልጣኑን በሞት ላይ አሳየ በሞት ላይ ገለጠ ጌታችን በምሳሌ በትምህርት ወቅት ሲገልጥ እንዲህ ይላል የማቴዎስ ወንጌል ምዕራፍ 12 ላይ አልቦ ዘይክል በውያ ቤት ሀያል ወበርብሮ ተነዋዩ ለመ ይቀደም አሲሮቶ ለሀያል ወምዝ ይበረብር ቤቶ ይላል ወይስ ወደ ኃይለኛው ቤት ገብቶ ኃይለኛውን ሳያስር ኃይለኛውን ሳይቆጣጠር እቃውን የሚነጥቅ ቤት ቤቱን የሚበረብር ማን ነው ይላል ወደ ኃይለኛው ቤት ከመግባቱ እቃውን ከመንጠቁ ቤቱን ከመበርበሩ በፊት ምን ማድረግ አለበት ኃይለኛውን መቆጣጠር አለበት አንድን እስር ቤት ሰብሮ እስረኞቹን ማውጣት የሚቻለው ምን ሲደረግ ነው ዘበኞቹን መቆጣጠር ሲቻል ጠባቂዎቹን ማጥቃት ሲቻል ወይም ደግሞ በአካባቢው ያለውን ኃይል ድል ማድረግ ሲቻል ነው ያ ካልሆነ እስረኞችን ማውጣት አይቻልም ጌታችንም እንደዚህ ነው ያደረገው መጀመሪያ እኛን ነፃ ከማውጣቱ በፊት ምን አደረገ በትምህርቱ ድምፁን ያሰማ ነበረ ኃይለኛ በበረሃው በአካባቢው አለሁ እያለ ያንን የሚቀናቀነው መንግስት እንደሚያሸብር ጌታም በወንጌል ዲያብሎስን ያሸብረው ነበረ ስለተሸበረ እኮ ነው ሄሮድስ በሄሮድስ አድሮ ህፃናቱን ያስፈጀው ስለተሸበረ እኮ ነው በጾሙ ጊዜ ሊፈትነው የቀረበው ይሆን አይሆን
የእግዚአብሔር ልጅ ከሆንክ እያለ ቀርቦ ይፈታተነው የነበረው እኮ ስለተሸበረው እኮ ነው። ሊቃውንትም ደግሞ ምን ብለዋል? ወበውት ወንጌል ማይሰረ ሰይጣን ተበትከ። በዚያ በወንጌል ጌታ ባስተማረው በወንጌሉም የሰይጣን ማሰሪያ ተቆረጠ ብለዋል። እና መድኃኔ ዓለም እንደዚህ እያደረገ ድምፁን እያሰማ ከቆየ በኋላ በመጨረሻ ምን አደረገ? በሞቱ ሞትን ገደለው። በዚያን ጊዜ ወሆረ ውስተ ሲኦል ሀበለ ሙቅታ ተነብር ነፍሶሙ ወሰበከሎ ሙግዛነ። ነፍሱ ወደ ሲኦል ስትሄድ በሲኦል ያሉትን ነፍሳት ነፃ አወጣች፣ እስራቸውን ፈታች። ስጋው ቅዱስ ስጋው ደግሞ ወደ መቃብር በወረደ ጊዜ በመቃብር ያለውን ፈርሶ በስሶ የመቅረትን ሕግ ሻረልን። በአጠቃላይ በመቀበሩ ወደ ሲኦል በመውረዱ በዚህ ሁሉ ምናችንን አጠፋልን? ሞታችንን አጠፋልን። በሶስተኛው ቀን በመነሳቱ ትንሣኤያችንን አወጀልን። በትንሣኤው ትንሣኤያችንን ላወጀ፣ በሞቱ ሞታችንን ለገደለ ለመድኃኔ ዓለም ክብር ምስጋና ይሁን። አንድ ወደ ዕለቱ ወንጌል ከመሄዳችን በፊት አንድ የሚገርመኝ እንትን አለ። በዚህ በቅዱስ ወንጌል ላይ በዚሁ በዮሐንስ ወንጌል ላይ እንዲህ የሚል ቃል አለ። የዮሐንስ ወንጌል ምዕራፍ 13 ቁጥር 1 ላይ ያለው ቃል በጣም ይገርመኛል። ሁልጊዜ ሳየው ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻው ወደዳቸው ይላል። ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቁ ከዚህ ዓለም ወደ አብ የሚሄድበት ሰዓቱ እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻው ወደዳቸው። የወደዳቸውን እንደገና እስከ መጨረሻው ወደዳቸው ምን ማለት ነው? ምን ተብሎ ይገለጣል ይሄ ነገር? ይህን ከማብራራታችን በፊት የዕለቱን ወንጌል እናነበው። የዕለቱ ወንጌል በቅዳሴው ላይ ያነበብነው የዮሐንስ ወንጌል ምዕራፍ 21 ቁጥር 15 ጀምሮ እንዲህ ይላል። ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ግልገሎችን አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶችን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎችን አሰማራ አለው። እውነት እልሃለሁ አንተ ጉልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር፣ ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ ሌላውም ያስታጥቅሃል ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ። ይህንም ብሎ ተከተለኝ አለው። ጴጥሮስም ዘወር ብሎ ኢየሱስ የወደው የነበረውን ደቀ መዝሙር ሲከተለው አየ። እርሱም ደግሞ በእራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥህ ማን ነው ያለው ነበረ። ጴጥሮስም ይህን አይቶ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል አለው። ኢየሱስም እስከ መጣ ድረስ ይኖር ዘንድ በወድስ ምን አግዶህ
አንተ ተከተለኛለሁ ስለዚህ ያ ደቀ መዝሙር አይሞትም የሚለው ይሄ ነገር ወደ ወንድሞች ወጣ ነገር ግን ኢየሱስ እስከመጣ ድረስ ይኖር ዘንድ በወድስ ምን አግዶ አለው እንጂ አይሞትም አላለው ስለነዚህም የመሰከረ ይህንንም ጽፎ ያለ ይሄ ደቀ መዝሙር ነው ምስክሩም እውነት እንደሆነ እናውቃለን ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸውም ይመስለኛል እግዚአብሔር ስሙ የተመሰገነ ይሁን እየተከተላችሁት ነው አሁን ጴጥሮስን ምንድን ነው የሚለው ተወደኛለህን ተወደኛለህን እንደውም ከነዚህ ልቅ ተወደኛለህን ነው የሚለው ሁሉ ቢክዱህ እኔ አልክድህም ብሎ ስለነበረ እና ሁሉ ቢክዱህ እኔ አልክድህም ማለት ከነዚህ ሁሉ ይልቅ እኔ ወድሃለሁ ማለት ነበር እና ያንን የሚያሳስብ ነው ያንንም እኮ በስጋው ደካማነት ተሸነፈ እንጂ ህሊናው እኮ ምን እንደሆነ እንዴት እንደሚወደው ያውቃል ጌታ እና ያንን መሰረት አድርጎ ከነዚህ ሁሉ ይልቅ ተወደኛለህና አለው እንደወደህ አንተ ታውቃለህ አለው ሶስተኛ ጊዜ ስለጠየቀው ደግሞ አዘነ አንዳች ነገር ተሰምቶታል ምናልባት ያንን ሶስት ጊዜ ካደውን አስቦብኝ ይሆን ሶስት ጊዜ ብሎ አስቦ ይሆናል እና አንተ ሁሉን ታውቃለህ አለው እንደወድህም አንተ ታውቃለህ አለው እና ጠቦቶችን ጠብቅ ግልገሎችን ጠብቅ ጠቦቶችን ጠብቅ በጎችን አሰማራ አለው እንግዲህ መቼም በጠቦት የተመሰለው በግልገል የተመሰለው በጎች በአጠቃላይ በመንጋው የተመሰለው ያው ምእመናንን አማኞቹን ሁላችንን ማህበረ ካህናቱም ማህበረ ምእመናኑም ሁላችንም በጎች ነን እና ጥበቃ ያስፈልገናል ዋና አሁን ላስጨብጣችሁ የፈለኩት እንዴት እንደሚወደን እንድታስቡ ነው መድኃኔ ዓለም እንዴት እንደሚወደን አሁን ወደዚያ ወደ ዮሐንስ 13 ላይ ልወሰዳችሁ ከዚህ ዓለም ወደ አብ የሚሄድበት ሰዓቱ እንደደረሰ አውቆ የወደዳቸውን እስከ መጨረሻው ወደዳቸው የወደዳቸውን ወደዚህ ዓለም የመጣው ስለምንድነው መድኃኔዓለም ስለምንድነው በምን ዓላማ ነው ስለ ፍቅር ነው መቼም ሰው የሚወደድበት ምክንያት ሲኖር ነው መድኃኔ ዓለም ግንኛን ይወደደን የምንወደድበት ምክንያት ኖሮ ነው አይደለም ሐዋርያው ሲገልጽ ጠላቶቹ ሆነን ሳለ ወደደን ነው ያለው ጠላቶቹን ይወደደን የማንወደውን ይወደደን ከመንገዱ ወጣ ነውን ከመስመሩ የሳት ነውን ወተወክፎም ፍኖ ተጀጋውም በበደላቸው ሳሉ ነው ያለው መዝሙረኛው በበደላችን ያለነውን ነው ይወደደን እኛ ሊያድን ነው ወደደ ጠላቶቹን አባቱም ምንድነው ያለው አንድ ልጁን እስኪሰጥ ድረስ እንዲሁ ወዶናል ነው የሚለው በዚህ መሰረት ነው እንግዲህ የወደዳቸውናል እስከ መጨረሻ ወደዳቸው የሚለው ነው እኔ የሚገርመኝ ደግሞ የወደዳቸውን እስከ መጨረሻ ወደዳቸው ምን ማለት ነው ምንና እስከ መጨረሻ መውደድ ማለት ወደናል እንደገና እስከ መጨረሻ ወደደን የፍቅሩ መጨረሻ ምንድነው ይሄን እንድታስተውሉ ነው የፈለኩት ዛሬ ምንድነው የፍቅሩ መጨረሻ የወደዳቸውን በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው የወደዳቸው እዚህ ያለነው እናንተን ብቻ ነው በዓለም ያሉትን ክርስቲያኖች በሙሉ ማለት ነው እና በዚህ ዓለም ያሉትን ወገኖቹን የወደዳቸው እስከ መጨረሻ ወደዳቸው ምን ሰዓት ነው እንደዚህ ያደረገው ከዚህ ዓለም ወደ አብ የሚሄድበት ሰዓቱ እንደደረሰ አውቆ ነው ይህንን ያደረገው ወደ አብ የሚሄደው በምን ምክንያት ነው በምን አይነት አካሄድ ነው እንዴት ነው የሚሄደው ይሄ ማለት በዚህ ዓለም ያሉትን ወገኖቹን የወደዳቸው እስከ መጨረሻ ወደዳቸው የወንጌል የምንነበበው መቼ ነው ለመሆኑ? ይሄ እኮ በጸሎተ ሐሙስ እግራቸውን ሲያጥብ ያስተማሩ ትምህርት እኮ ነው። እና ከፋሲካ በኋላ ከዚህ ዓለም ወደ አብ የሚሄድበት
ሰዓቱን ደደረሳውቆ በዚህ ዓለም ያሉትን የወደዳቸው ወገኖቹ እስከመጨረሻው ወደዳቸው እንግዲህ የፍቅር መጨረሻ ምንድነው የፍቅር መጨረሻ ሞት ነው ከሞት ሌላ ከሞት በኋላ ከዚያ በኋላ ምንም አይነት ፍቅር የለም አንድ ሰው አንድን ሰው ይወደዋል መጨረሻው ግን ምንድነው የፍቅር መጨረሻው አድራሻው ሞት ነው ሰው ህይወቱን አሳልፎ ለወንድሙ ከሰጠ ነፍሱን ከሰጠለት ከዚያ በኋላ ሌላ ፍቅር የለም በዚሁ በምዕራፍ 12 ላይ ከዚህ የሚበልጥ ፍቅር ወንድም ሰው ባልንጀራውን እስከ ሞት ድረስ ከመውደድ ከዚህ የበለጠ ሌላ ፍቅር የለም ብሏል እና እስከ ሞት ድረስ ስለወደደን የወደዳቸውን እስከ መጨረሻ ወደዳቸው ይላል እና ፍቅሩን በምን ገለጸው በመስቀል ገለጸው እንገርመው ሰውን የሚወደው እስከ ሞት ድረስ ነው መድኃኔ ዓለም ግን ከሞትም በኋላ በፍቅሩ እንዳልተለየና አሁን ከተነበበው ወንጌል ላይ የሚያሳየን ምን ሰዓት ነው አሁን ዮናስ ስምዖን ጴጥሮስ ወይ ተወደኛለህን ይያለም የሚጠይቀው በምን ሰዓት ነው ከሞቱ በፊት ነው ከሞቱ በኋላ ከትንሣኤው በኋላ ነው ሊያርግ ነው አሁን ሊያርግ ነው ሊያርግ ሲል እንዲሁ ዝም ብሎ አልተዋቸውም አንድ አባት ወደ አንድ ሩቅ ቦታ ቢሄድ የሚወዳቸውን ቤተሰቦቹን አደራ የሚሰጠው ለማን ነው ለሚወደው ሰው አይደለም ጴጥሮስን ይወደው ነበር ስለሚወደው የሚወዳቸውን ለሚወደው ለቅዱስ ጴጥሮስ አደራ አለ ጴጥሮስ ሊቀ ሐዋርያት ነው ስለዚህ የጌታችን ፍቅር በሞትም እንኳን ብቻ እንዳልተፈጸመ እስከመጨረሻው እንዴት እንደወደደን ከትንሣኤው በኋላም እንኳን ሲያርግ እንዴት አድርጎ አደራ እንደሰጠን ዛሬም እንዴት እንደማይለየን የቤተ ክርስቲያን ራስ የአካላችን ራስ ሆኖ በፍቅር እንዴት እንደሚጠብቀን ነው የሚያሳየው በጎቹን እንዲሁ ዝም ብሎ የሚተው አይደለም መንጋዎቹን እንዲሁ ዝም ብሎ የሚተው አይደለም መድኃኔዓለም እስቲ በዚህ ሁለት አመት እንዴት አድርጎ ነው ወደዳችሁ በዚህ ቦታ እ አዎ ከቋንቋ በላይ ነው በእውነት እናንተ እንኳን እዚህ በተግባር ያላችሁት ይቀርና በሩቅ ያለነውም እንዴት እንጨነቅ ነበር እና በእውነት እንደተባለው ከቋንቋ በላይ በሆነ ፍቅሩ የሚወደድ ስለሆነ እንዴት አድርጎ ጭንቃችንን ቀንበራችንን እንዴት እንደሰበረ በእውነቱ በምን ቋንቋ ይገለጻል እና መድኃኔዓለም መንጋዎቹን እንዲሁ የሚተው ዓለም ሆኑን እንዴት አድርጎ እስከመጨረሻው እንደሚወደን እንዴት እንደሚጠብቀን እንድታዩ ነው የዛሬው እንትን እና ይህም የሆነው እስከ ሞት ድረስ ስለወደደን ነው እስከ ሞት ድረስ ዝም ብሎ መውደድ ብቻ አይደለም በሞቱ ሞታችንን ማጥፋት ስለቻለ ነው እና ማራያ ስልጣን ወላይ ለሞት ያለ ቅዱስ ያሬድ ይህንን የሚያሳየን ነው ማለት ነው እስከመጨረሻው የወደደን ዛሬም ከትንሣኤ በኋላም ዛሬም እንኳን ያልተወን ሁልጊዜ በመከራችን በችግራችን ሁልጊዜ የማይተወን የማይለየን መድኃኔዓለም ልንገልጸው የፍቅሩን መጠን በቋንቋም እንኳን ልንገልጸው እስከማይቻለን ድረስ የወደደን መድኃኔዓለም የተመሰገነ ይሁን እዚህ ላይ ይበቃኛል እንግዲህ ኃይሌም አልቋል ትንሽ ነበረች ቀረችኝ እንግዲህ በዚህ ይበቃኛል ዋናው የሚወዳቸው መሆኑን የሚወደው እናንተን ብቻ አይደለም ክርስቲያኖችን ሁላችንንም ነው የሚወደን ይሄ ማለት የጠሉንን የገፉንን ሁሉ እንደሚወድ ልታውቁ ይገባል ይገራችሁ አይደራዳችሁም የጠሉንን ይጠሉናል የምንለውን የሚገፉንን ሁሉ የሚሰይፉን ሁሉ በዚህ በቤተ ክርስቲያን ታሪክ አንድ የሚገርመኝ ነገር አለ አርያኖስ የሚባል አንድ እንደው ክርስቲያኖችን ሁሉ ይፈጃል እንደው በቤተ ክርስቲያን ታሪክ እንደዚህ ያለ ጨካኝ አልተነሳም እስካሁን ድረስ
አሁን በዚህ በዘመናችን ክርስቲያኖች የሚያርዱ ሰዎች እንዳሉ ታውቃላችሁ ከነዚያው ሁሉ የከፋ ነው በቃ እሱ ያልሰየፈው እሱ ያልቆነነው ያላስተቃየው ወደ እሳት ያልጣለው እሱ በጦር ያልወጋው ምንም የለም ሰማይታቱ ሁሉ በሙሉ የፈጃቸው እሱ ነው በመጨረሻ ግን እሱ ራሱ በፍቅሩ ተማርኮ ከሰማይታቱ እንዳንዱ ሆኖ እንደተቆጠረ ታውቃላችሁ እና መድኃኔ ዓለም የሚጠላው ምንም ነገር የለም እስከ መጨረሻው ድረስ ነው የወደደም ጣላቶቹንም እንኳን እንዲሁ ዝም ብሎ በቃል አይደለም እስከ መጨረሻው እንደሚወዳቸው ይልታውቁ ይገባልና እኔም ብቻ አይደለም የሚወደኝ እኔም ብቻ ሳይሆን ሰውን ሁሉ ይወዳል በተለይ ክርስቲያኖችን ሁላችንም እንደሚወደን ይሄን እንድትገነዘቡ ነው ራስ ወዳድ ብቻ እንዳትሆኑ እሺ መድኃኔ ዓለም እንደዚህ አላደረገም የሚጠሉንንም ሁሉ እንደሚወድ ያው ጳውሎስ አስተዳጅ እንደነበረ ታውቃላችሁ አይደል አስተዳጅ ነበር ጳውሎስ ሐዋርያ እንዴት አድርጎ ነው ወደደው እንደውም አብዝቶ ወደደኝ ይላል አስተዳጅ ነበርኩ የማይገባኝ ነበርኩ ነገር ግን ወደደኝ እንደውም አብዝቼ ደከምኩኝ ይላል አብዝቼ ደከምኩ አብዝቶ ስለወደደው አብዝቶ ፍቅሩን ጸጋውን ስላሳደረበት አብዝቶ ደከም ነው የመድኃኔ ዓለም ፍቅሩ በድካምም አይደለም በምንም የማይመጠን ነው በቃ እንዲያድርጎ ነው የወደደን ስለዚህ የወደደን በተለይ ሞታችንን በሞቱ ያጠፋልን እስከ መጨረሻው ድረስ የወደደን እሱ የተመሰገነ ይሁን አንድ መዝሙር እስቲ ልዘምርላችሁና ከዚያ ይበቃኛል የዛሬው ትምህርት ድምጸ ቃል ከ ይስማ ሞት ወይ ደንግጽ ሲኦል ወይ ዘርዘር ሁሉ ዘፍጥረታተ ህንዝ ቅዱስ ያሬድ ድምጸ ቃል ከብሎ ዘምሯል በዚህ በቅዳሴው ላይ ደግሞ ስመዚያ ከይስማ ሞት ሁለቱም ያው ነው ስምህን ሰምቶ ሞት ይደንግጥ ድምጽህን ሰምቶ ሞት ይደንግጥ ማለት ነው ሞት ይደንግጥ ወይ ዘርዘር ሁሉ ዘፍጥረታተ ህንዝ በዓለም መርዝ ያላቸው መርዛማ ነገሮች ሁሉ መርዛማ ወገኖች ሁሉ ይበተኑ በድምጽህ ነው የሚለው እና ዛሬም ቢሆን በእውነት ቤተ ክርስቲያናችንን የሚፈታተነውን መርዛማውን ሁሉ ይሻርልን እና ምንድን ነው የሚለው ድምጸ ቃል ከይስማ ሞት ወይ ደንግጽ ሲኦል ወይ ዘርዘር ሁሉ ዘፍጥረታተ ህንዝ ድምጸ ቃል ወይም ስመ እንተነ የዚህማ አይነት ማለት ነው የመጀመሪያው ዝም ብሎ ጥሬ ዜማ የቅዱስ ያሬድ ጥሬ ዜማ ይባላል አሁን ሁለተኛ የዘመርኩት ደግሞ የኋላ ሊቃውንት ያቀናበሩት ያሬዳዊ ዜማ ይባላል አሁን ደግሞ ያው ያሬዳዊ ሆኖ በዚህ በቸብቸቦ መልክ የሚማረው ይሄ ፈጣን በከብሮ የሚዘመረው እሱን ደግሞ ልላችኋለሁ ድምጸ ቃል ከይስማ ሞት
Why is there dark for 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 Yes, my water. Why didn't you Yes, my water. Why didn't you Why is there the blue? The Why is there that hulu, the fitra tata hinzun? Why is there that hulu, the fitra tata hinzun? Why is there that hulu, the fitra tata hinzun? Exactly, Arkachi.